ባለፉት 5 ዓመታት ኢትዮጵያ በብዙ አስቸጋሪ ሁኔታዎች ውስጥ ማለፏን የተናገሩት የፕላን ሚኒስተር ፍጹም አረጋ ጠቅላይ ሚኒስተር ዶክተር አብይ አህመድ የተበረከተላቸው ዕውቅና ኢትዮጵያ እንደ ሀገር በግብርናው ዘርፍ ለወሰደቻቸው እርምጃዎች ማሳያ መሆኑን አንስተዋል። በተለይም ጠቅላይ ሚኒስተሩ ለዚህ ማሻሻያዎች ያሳዩት ቁርጠኝነትና የላቀ ፈጻጸም እንዲሁም በምግብ ዋስትና ራስን ለመቻል በተደረገው ጥረት ውስጥ ሚናቸው የላቀ መሆኑን ነው ያነሱት። ቁርጠኛ የሆነ ስራ ባሳካናቸው በግብርናው ዘርፍ ባሳካናቸው ውጤቶች ነው ማለት ነው። ከዚያ አኳያ ኢትዮጵያ በጣም በብዙ አስቸጋሪ ሁኔታዎች ውስጥ ሆና ኮቪድ በመጣ ጊዜ ሁሉ አንድ መሬት ጦም እንዳያድር በሚል በስንዴ በመስኖ ስንዴ ፕሮግራማችን በየሌማት ትሩፋት ፕሮግራማችን እንዲሁም ግብርናችንን ለአየር ንብረት ለውጥ ሚቋቋም እንዲሆን በግሪን ሌጋሲ ፕሮግራም እየተሰራ ያለው ስራ ውጤት ማሳየት ስለጀመረ ነው። ሚኒስተሩ እንደገለጹት በተለይም በግብርናው ዘርፍ ለውጥ ለማምጣት የተጀመረው የሌማት ትሩፋት በእንስሳት ሀብት ልማት ላይ ሰፊ ስራዎች እንዲሰሩ አግዟል። ከዚህ ባለፈም ከባለፈው ዓመት 2015 ጀምሮ ኢትዮጵያ በስንዴ ሩዝና ሌሎች ምርቶችን ጨምሮ ሰፊ እድገት ማሳየቷን ነው የተናገሩት። ባለፉት 5 ዓመታት በግብርናው ዘርፍ በተለያዩ ለምሳሌ በአዝርት ዘርፍ سنመለከት በጣም ከፍተኛ የሆነ ጭማሪ ለምሳሌ 36% አካባቢ አጠቃላይ አዝርትን ስናይ በስንዴ سنመለከት ግን ወደ 200% የሚጠጋ ጭማሪ ነው ያአምናን 2015ን ብቻ سنመለከት የ2016ን በተለይ የመስኖን ስንዴ سنጨምርበት በጣም ከፍተኛ የሆነ ጭማሪ ነው የሚያሳየው ማለት ነው። በሌሎች በሩዝም በሌሎች ምርቶችም ከፍተኛ የሆነ ጭማሪ አምጥተናል። በሌማት ትሩፋት በእንስሳት ሀብት ልማት ዘርፉም ቢሆን በተለይ ከግብአት አኳያ የነበረውን ችግር ቀርፈን የሰራነው ስራ በጣም በሁሉም ዘርፍ በጣም ትልልቅ ቁጥሮች ጭማሪ ባለፉት 5 ዓመታት ማድረግ ማሳካት ችለናል። የዓለም የምግብ ድርጅት ኃላፊ ንግግርን ያነሱት ሚኒስተሯ እንደዚህ አይነቱ የፖለቲካ ቁርጠኝነት ከሀገራት መሪዎች ማግኘት በጣም አስደናቂ መሆኑን መግለጻቸውን አንስተዋል። ይህም ውጤቱ ለቀጣይ በይበልጥ እንዲተጉና ለተሻለ ስኬት እንዲነሳሱ ያደርጋል። ይህም በጠቅላይ ሚኒስተር የተወሰዱ የተለያዩ ኢኒሼቲቭ ስራዎች ውጤት አካል መሆኑን አብራርተዋል። ያሉት አንድ ነገር ምንድነው የዚህ አይነት የፖለቲካ ቁርጠኝነት ከትልልቅ መሪዎች ከሀገር መሪዎች ማግኘት በጣም ከባድ ነው እና በዚህ አክል ቁርጠኝነት በምግብ ራስን መቻል የሚለውን ራዕይ መምራታቸው ብለው ነበር ክብር ጠቅላይ ሚኒስትር ሲገልጹት የነበረውና በጣም የተለያዩ ኢኒሼቲቭዎችን በማምጣትና ህዝቡን በማሳተፍ በማነቃነቅ በርካታ ውጤቶችን ማምጣት ችለናል አይደለም በግብርና ብቻ ሳይሆን በቱሪዝምም ራሱ ያየናቸው ለውጦች አሉ። ስለዚህ መሪዎች እንዲውቅና ሲሰጣቸው የበለጠ ኃይል ይሆናቸዋል ማለት ነው። እንደው ይሄ ቀላል አይደለም ምክንያቱም ቅድም እንዳልኩ የመሪዎች ኮሚትመንት ጥረት ነው በአገራት ላይ ለውጥ የማምጣትና ያለ ማምጣት ልዩነት ምክንያት ማለት ነው። የጠቅላይ ሚኒስተሩ ዕውቅና ከኢትዮጵያ ጋር በተለያዩ ዘርፎች መስራት ለሚፈልጉ የግሉ ዘርፍ ተቋማትና መንግስታት እንዲሳቡ የሚያደርግ መሆኑን ነው ሚኒስተሩ የተናገሩት። እንደ ኢትዮጵያ ያላትን አቅም አውጥታ መጠቀም ችላለች እንዲህ አይነት ስራ ሰርታለች የሚለው ነገር ከልማት አጋሮች ተጨማሪ ፋይናንስ ለማግኘት የግል ዘርፉ መጥቶ ኢንቨስት እንዲያደርግ እና የመሳሰሉት ከኢትዮጵያ ጋር መስራት የሚፈልጉ አካላትን በማበረታታት የራሱን ሚና ይጫወታል ማለት ነውና በጣም ዘርፈ ብዙ የሆነ ጠቀሜታ ነው ያለው ይሄው ዕውቅና ማለት ነው። ጠቅላይ ሚኒስተር ዶክተር አብይ አህመድና ልዑካቸው በጣሊያን የአፍሪካ ጉባኤን እየተሳተፉ ይገኛሉ።